በአኖይንቲንግ ቲቪ ቻናል ይሄን መልእክት የምትሰሙ በጣም በመንፈስ በማስተዋል ስሙ። ርስ ለምትይዙ ሰዎች መልእክተኛውን ተቀበሉ የሚል እግዚአብሔር በመድር ካሉ ሰዎች ለእግዚአብሔር ፍቅር አለን ከሚሉ ሰዎች ወደ እግዚአብሔር መንግስት ወይም ወደ ፍቅሩ ልጅ መንግስት ፈልሰናል ከሚሉ ሰዎች ወይም ለእግዚአብሔር ለአምላካችን ለልጁም ለኢየሱስ ክርስቶስ እጅግ ጥማት አለን የሚሉ ሰዎች ሊያደርጉ የሚገባው የመጀመሪያው ነገር እርሱ እግዚአብሔር የላከውን መቀበል። ዛሬ በመድር ላይ ለራሳችን ambition ለራሳችን ምኞት ለራሳችን ፍላጎት ወይም ደግሞ ላዘጋጀነው ላጣመርነው ላዋቀርነው ቡድን እግዚአብሔር የላከውን ማንጓጠጥ እግዚአብሔር የላከው ላይ ጭቃ መቀባት እግዚአብሔር የላካቸው መልእክተኞች አለ መቀበል አሁን በመድር ላይ አለ። ያዲስ ነገር ሆኖ አይደለም ነገር ግን ከፍጥረት መጀመሪያ እግዚአብሔር ወደ ምድር ሁሉ የሚልካቸው ሰዎች በአብዛኛዎቹ ስደት ቀማሽ ናቸው ወይም ደግሞ በአብዛኛዎቹ ሰው ሊቀበላቸው የማይችሉ ሰዎች ነበሩ። ማናችሁም እዚህ ያላችሁ ማንም ሆኑ ማን በመልእክተኛው ካላመናችሁ መልእክተኛውን ካልተቀበላችሁ እግዚአብሔር ለእናንተ የሚያደርገው ምንም ነገር የለም። ያቱም በዚህ ዘመን እግዚአብሔር አምላክ በርሱ ፈንታ በርሱ አፍ በርሱ ዳይሬክሽን በርሱ ምሪት የሚላኩ የሚናገሩ የሚያደርጉ የሚፈውሱ ብዙ የእግዚአብሔር መልእክተኞች አሉ። መልእክተኛው በምንም አይነት መልክ ይምጣ ወይም ደግሞ እናንተ የምትታቁት ምንም ታሪክ ይኑረው ምንም አይነት የቆሸሸም ይሁን ሰው ማይቀበልም ይሁን ምንም አይነት ነገር ይኑረው እናንተ መልእክተኛ ሆኖ እንደመጣ የሚያሳዩ የእግዚአብሔር ኃይል የመለኮት ምልክቶች ካያችሁ እግዚአብሔር አምላክ በርግጥ ከርሱ ጋር እንደሆነ የሚታዩ የመጽሐፍ ዑነቶችን ከተረዳችሁ ልትቀበሉ ልትታዘዙ የሆነውን ነገር ሁሉ ልታደርጉ እግዚአብሔር አምላክ ይጠብቃል። እኔን የእግዚአብሔር ነብይ ወይም የእግዚአብሔር ሰው አድርጎ ሳይቀበል ከኔ ምንም ነገር መቀበል አይችልም። ማቴዎስ ምዕራፍ 23 እናንተ ግብዞች አለ ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተነባበርናቸው ነበር ስለምትሉ ወየውላችሁ። ስሙኝ በኢትዮጵያ ወይም ከኢትዮጵያ ውጪ ያላችሁ wherever you are in the world እግዚአብሔር አምላክ አሁንም መልእክተኞች አሉ። መልእክተኞቹን እንዲሁ እንደ ቃሉ የሚገድሉ የሚያጠፉ ሰዎች ወየውላችሁ። በሌላ ስፍራ አባቶቻችሁ የገደሏቸውን የነቢያትን መቃብር ስለምትቆፍሩ ስለምትሰሩ ወየውላችሁ። አባቶቻችሁ ነቢያትን ገደሉ እናንተ ደግሞ መቃብራችሁን ትሰራሉ። እግዚአብሔር ሁልጊዜ በመልእክተኞቹ ላይ የሚነሱትን ይነሳባቸዋል። ማስጠንቀቂያን በመጽሐፍ ተጽፏል ወየውላችሁ ብሏል። እግዚአብሔር ብድግ ብሎ በምድር ላይ ቢገለጥ ምድር የሚባል ነገር አይኖርም ምክንያቱም ፊቱን አይቶ የሚቆም ማንም እንደማይኖር መጽሐፍ ይናገራል። እግዚአብሔር ግን ማንን ይልካል? ስጩሁና መልእክተኛውን ይልካል በሉ። ስለዚህ የእግዚአብሔር ቃል ሲናገር መልእክተኛውን መቀበል ምንድነው? ግዴታ። ማቴዎስ ምዕራፍ 10 ቁጥር 40 ላይ እናንተን አለ ሐዋርያቶችን አይ የሚቀበል እኔን ይቀበላል እኔንም የሚቀበል የላከኝን አብ ይቀበላል። ይውላችሁ የምንፈልገውን ነገር ከመውሰዳችን ከመቀበላችን በፊት የምንፈልገው ነገር የሚላክበትን ሰው መቀበል ያስፈልጋል። መልእክተኞቹ እንደዚህ ናቸው። የሚናገሩትን ያፋቸውን ቃል የሚያጸና የሰማይ ዓለም ኃይል ወይም የመለኮት ጉልበት አብሯቸው ይሰራል። ምልክታቸው ነው። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው በእግዚአብሔር እመኑ ትጸኑም አላቸው በነቢያትም እመኑ ነገሩም ይሰላላችኋል አዲሱ ትርጉም ይሳካላችኋል። እንግሊዘኛው ፕሮስፐርተር ባለጠጋ ትሆናለህ። በእግዚአብሔር ነቢያት ቅባት አንደር ዘ አኖይንቲንግ ኦፍ ዲስ ኢንፍሉዌንስ የሚሆን ሰው ሁሉ ባለጠጋ ነው የሚሆነው ነው የሚለው እግዚአብሔር ቃል ሲናገር። እጆቻችሁን አንሶ በጌታ በኢየሱስ ክርስቶስም እጆቼን ዘርግቼ እናንተን ባርካለሁ። የእግዚአብሔር ልጅ የጌታ የኢየሱስ ክርስቶስ የስሙ ኃይ በሰማይ ጠል በምድር ስም በኢየሱስ ስም ይባርካችኋል።
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።